ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ ከኢኮኖሚክስ ትምህርት ክፍል በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ የተለያዩ የኢኮኖሚክስ ሌክቸር ቪዲዮዎችን አፕሎድ እያደረኩላችሁ ነው የሚገኘው ኢንትሮዳክሽን ቱ ኢኮኖሚክስ ኦር ፍሬሽማን ኢኮኖሚክስ ማይክሮ ኢኮኖሚክስ ኢኮኖሜቲክስ ኢንትሮዳክሽን ቱ ስታታ ለጊዜው አፕሎድ እያደረግናቸው ያሉ ቪዲዮዎች ናቸው በቀጣይ ደግሞ ኢኮኖሜቲክስ ማለት በቀጣይ ደግሞ ማክሮ ኢኮኖሚክስ ሊኒየር አልጀብራ ካልኩለስ ማቴማቲካል ኢኮኖሚክስ እንዲሁም ሌሎች የኢኮኖሚክስ ኮርሶችን አፕሎድ የምናደርግላችሁ ነው የሚሆነው ማለት ነው ሶ በዚህ ፍሬሽማን ኢኮኖሚክስ ኦር ኢንትሮዳክሽን ቱ ኢኮኖሚክስ ፕሌሊስት ስር የመጀመሪያውን ቻፕተር ከዚህ በፊት ወደ 4 የሚጠጉ ሌክቸር ቪዲዮዎች 4 ሌክቸር ቪዲዮዎች ሰርችላችሁ ነበር አሁን ይሄ የመጨረሻው የአንደኛው ቻፕተር የመጨረሻው ሌክቸር ቪዲዮ ነው ማለት ነው በቀጣይ ቻፕተር 2 ነው የምንጀምረው ስለዚህ ፓርት 5 ነው ማለት ነው ቻፕተር 1 ፓርት 5 ሌክቸር ቪዲዮ ነው በዚህ ቪዲዮ ዲሲዥን ሜኪንግ ዩኒት ኤንድ ሰርኩላር ፍሎ ሞዴል እናያለን ማለት ነው ሶ ቪዲዮዎቹ የሚመቻችሁ ከሆነ የሚያግዙ ከሆነ ላይክ በማድረግ ለጓደኞቻችሁ በፌስቡክ በቴሌግራም በሌሎችም መንገዶች ለወዳጅ ለዘመዶቻችሁ ለጓደኞቻችሁ በተለያየ ዩኒቨርሲቲ ለሚገኙ ለሁሉም የመጀመሪያ ዓመት ተማሪዎች ሊንኩን ሼር እንድታደርጉ ጠይቃለሁኝ እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ሰብስክራይብ በተኑን በመጫን ሰብስክራይብ እንድታደርጉ እጋብዛለሁ ማለት ነው መልካም ጊዜ ሶ በዚህ ሌክቸር ቪዲዮ የምናየው ዲሲዥን ሜኪንግ ዩኒት ኤንድ ሰርኩላር ፍሎ ሞዴል ነው ማለት ነው ስለዚህ መጀመሪያ ስለ ዲሲዥን ሜኪንግ ዩኒት ኦር ኢኮኖሚ ዲሲዥን ሜኪንግ ኤጀንት እናያለን ማለት ነው so there are 3 decision making units in a closed economy and these are households firms and the government so closed economy ላይ 3 decision making units አሉ household አለ a group of people who live under the same roof ማለት ነው firm አለ the one who produce goods and services so as to maximize profit government አለ ደግሞ right so ሶስት ኢኮኖሚክ ዩኒቶች ወይ ደግሞ ዲሲዥን ሜኪንግ ዩኒቶች አሉ በምን በክሎዝድ ኢኮኖሚ ምንለው አንድ ሀገር ከሌላ ሀገር ጋር ኢኮኖሚክ ኢንተራክሽን ከሌላት ኢምፖርት እና ኤክስፖርት ከሌለ ማለት ነው so closed ነው ዶሜስቲካሊ ነው ፕሮዲዩስ የሚደረገው ዶሜስቲካሊ ነው ኮንሱም የሚደረገው ብለን እያሰብን ነው ማለት ነው ክሎዝድ ኢኮኖሚ ወደፊት ምናልባት ማክሮ ኢኮኖሚክስ ላይ እነዚህን አሰምሽኖች ሪላክስ አድርገን ምናይ ነው የሚሆነው so there are 3 decision making units the first one is the household so household can be one person or more who live under one roof and make joint financial decisions so አንድ ሰው ሊሆን ይችላል 3-4 ሰዎች ሊሆን ይችላሉ ቤተሰቦች ሊሆን ይችላሉ ግን jointly financial decision make የሚያደርጉ ናቸው so household make two decision one selling of their resources ምንድነው householdን እንደ owners of resource or factors of production ነው ኮስ ለምናደርገው owners of land capital and labor household ነው ብለን የምናስበው ስለዚህ household ሪሶርስ ይሸጣል ጉልበቱን ይሸጣል መሬቱን ያከራያል ወይ ይሸጣል ያለውን ካፒታልም ይሸጣል in exchange የሚያገኛቸው ነገሮች አሉ ለሌበር ዌጅ ያገኛል ለላንድ ሬንት ያገኛል ለካፒታል ደግሞ ኢንተረስት ያገኛል ማለት ነው so selling of their resources is one of the decisions of the household ሁለተኛው buying of goods and services ነው so the ultimate objective of the household is to maximize utility ነው ብለን እናስበው household ወይ ደግሞ ኮንሱመሩ ዩቲሊቲውን ማክሲማይዝ ማድረግ ነው የሚፈልገው ያለ ማድረግ ደግሞ ኮንሱም ማድረግ አለበት ስለዚህ ጉድና ሰርቪስን ይገዛል so the household make two decision one selling of resources and buying of goods and services ሁለተኛው decision making unit firm ነው ቢዝነስ ፈርም የምንላቸው ማለት ነው so a firm is a production unit that uses economic resource to produce goods and services and firms also make two decision so firm የምንለው ኢንፑትን ወደ አውትፑት ቀይሮ ወደ ጉድና ሰርቪስነት ቀይሮ ለገበያ የሚያቀርብ ነው with ultimate objective of profit maximization right so production የሚያካሂድ ቢዝነስ ፈርም ነው ማለት ነው ፈርም ነው ልክ እንደ ሃውስሆልድ ሁሉ ፈርም ሁለት ዲሲዥኖች ሜክ ያደርጋል one buying of economic resources so ፈርም ፕሮዳክሽን ላይ ነው የተሰማራው ፕሮዲዩስ ደግሞ ለማድረግ ፕሮዳክሽን የሚለው ቃል በራሱ is the process of converting input into output ነው ስለዚህ ኢንፑት ያስፈልጋል factors of production ያስፈልጋል ስለዚህ ለማምረት factors of production ያስፈልጋል ማለትም ላንድ ያስፈልጋል ሌበር ያስፈልጋል ካፒታል ያስፈልጋል ይሄንን ይገዛል ማለት ነው from the household ስለዚህ buying of economic resource የመጀመሪያው ዲሲዥን ነው ማለት ነው ለፈርም ሁለተኛው selling of their products ነው ከዛ factors of production resource ከተጠቀሙ በኋላ output ያመርታሉ ያንን output ደግሞ መሸጥ አለባቸው ምክንያቱም their ultimate objective is to maximize profit and profit will be maximized by producing and selling
ጉድስ ኤንድ ሰርቪስ ነው ለፈርሞች ማለት ነው ስለዚህ ሁለተኛው ሴሊንግ ኦፍ ዜር ፕሮዳክትስ ነው ሶስተኛው ዲሲዥን ሜኪንግ ዩኒት ወይ ደግሞ ኢኮኖሚክ ኤጀንት ገቨርንመንት ነው ገቨርንመንት is an organization that has legal and political power to control or influence households firms in the market ስለዚህ ሌሎች ኢኮኖሚክ ኤጀንቶችን ሃውስሆልድ እና ፈምን ኮንትሮል እና ኢንፍሉዌንስ የማድረግ ሌጋል እና ፖለቲካል ፓወር ያለው አካል ነው ገቨርንመንት ምንለው at the same time government also provides some types of goods and services known as public goods and services for society ስለዚህ ገቨርንመንት እንደገና ደግሞ ፕሮዳክሽን ላይ ማለ ማለት ነው ግን የሚያመርተው ምን አይነት ጉድ ነው ፐብሊክ ጉድ የሚባሉት ናቸው እነዚህ ፐብሊክ ጉዶች ፕራይቬት ሴክተሩ ሊሰማራባቸው የማይፈቅዳቸው አይነት ጉዶች ናቸው ወይ ደግሞ ፕራይቬት ሴክተሩ ቢሰማራባቸው ገንዘብ ሜክ ለማድረግ የማይመቹት አይነት ጉድና ሰርቪሶችን ነው ማለት ነው መንግስት የሚሰማራባቸው so we have three decision making units the household the business firm and the government the household will make two decisions one selling of resources and buying of goods and services the business firm at the same time makes two decisions one buying of resources and selling of goods and services right goods and services so there are እነዚህ ሶስት ኢኮኖሚክ ኤጀንቶች ሃውስሆልድ ቢዝነስ ፈርም እና ገቨርንመንት ምንላቸው ኢንተራክት የሚያደርጉባቸው ሁለት ማርኬቶች አሉ right ሁለት ማርኬቶች አሉ እነዚህ ጉድ ኤንድ ሰርቪስ ማርኬት ወይ ደግሞ ፕሮዳክት ማርኬት ምንለውና ፋክተር ማርኬት ወይ ደግሞ ኢንፑት ማርኬት ምንላቸው ናቸው ማለት ነው ሶ ፕሮዳክት ማርኬት ላይ ቢዝነስ ፈርሙ ሻጭ ነው ሃውስሆልድ እና ገቨርንመንት ደግሞ ገዢ ናቸው ፋክተር ማርኬት ላይ ሃውስሆልድ ሻጭ ነው ቢዝነስ ፈርም እና ገቨርንመንት ገዢ ናቸው ማለት ነው so in factor market in resource market or in input market the household is a seller the business firm and the governments are the buyer but in a product market the business firm is the seller the household and the governments are the buyer እስኪ እዚህ ጋር ምን እንደሚል product market it is a market where goods and services are transacted or exchanged that is the market where households and government buy goods and services from business firms so meaning in a product market the business firm is the seller while the household and the governments are the buyer factor market or input market it is a market where economic units exchange or transact factors of production or input in this market the owners of resource which is the household sell their resources to business firms and government so in a factor market or in input market or resource market the household is a seller because the household is the owners of factors of production or resources the owner of land the owners of capital and the owners of labor right so the household is the seller in factor market while the business firm and the governments are the buyer ማለት ነው ስለዚህ አሁን ሶስት ኢኮኖሚክ ኤጀንቶች አሉ ሃውስሆልድ ቢዝነስ ፈርም እና ገቨርንመንታል እነዚህ ኢኮኖሚክ ኤጀንቶች ኢኮኖሚክ ዩኒቶች በሁለት ማርኬት ይገናኛሉዋል ጉድ ማርኬት እና ፕሮዳክት ማርኬት ናቸው ሶ ያን እንደገና in the forms of diagram ካስቀመጥነው circular flow diagram እናገኛለን so circular flow diagram is a visual model of the economy that shows how many economic resources and goods and services flow through the market among the decision making units ስለዚህ ብር አለን ማኒ ምንለው ማለት ነው ኢኮኖሚክ ሪሶርስ ምንገዛው በብር ነው ለሌበር ዌጅ አለን ለካፒታል ኢንተረስት ሬት አለን ለላንድ ሬንት አለን ጉድና ሰርቪስም ደግሞ ባትሰመንላቸው ዋጋቸው ነው ምንገዛው ስለዚህ ብር አለ ማለት ነው ሶ ሁለት ጉድም ሲሸጥ ጉድና ሰርቪስ ፈርም ሲሸጥ in exchange money ይቀበላል ሃውስሆልድም factors of production resources ሲሸጥ in exchange ብር ይቀበላል ማለት ነው ሶ ያንን ፍሎ የሚያሳየን ዲያግራም circular flow diagram እንለዋለን ማለት ነው so for sake of simplicity ለሁለት ከፍለን ነው የምናየው የመጀመሪያው two sector ሞዴል ነው so ሶስት ኢኮኖሚክ ዲሲዥን ሜኪንግ ዩኒቶች አሉ ብለናል ቀደም ሃውስሆልድ ቢዝነስ ፈርም እና ገቨርንመንት ናቸው ብለናል for the time being ገቨርንመንትን እንተውና ፈርም እና ሃውስሆልድ መካከል ያለውን ኢንተራክሽን ነው ከዛ ላይ ተሮን ስሪ ሴክተር ሞዴል እናደርገውና መንግስትን ወይ ደግሞ ገቨርንመንትን ጨምራለን ማለት ነው so ሃውስሆልድ አለን እዚህ ጋር በሃውስሆልድ አለን we have household over here and we have business firms over here so two sector model ስንል ሃውስሆልድ እና ፈርም አለን ማለት ነው so household ሁለት ዲሲዥኖች ሜክ ያደርጋል one buying of goods and services two selling of factors of production so እዚህ ጋር እንደተቀመጠው buying and consume goods and services and own and sell factors of production so household ጉድና ሰርቪስ ይገዛል ኮንሱም ያደርጋል ዩቲሊቲ ማክሲማይዝ ያደርጋል factors of production ደግሞ own ስለሚያደርግ ይሸጣል ማለት ነው ስለዚህ እዚህ ጋር በብሉ እንደተቀመጠው እዚህ ጋር household is owners of what labor
land and capital ስለዚህ ይሄንን ወዴት ያመጣዋል ወደ ፋክተር ማርኬት ያመጣዋል ማርኬት for factors of production ስለዚህ ወደዚህ ያመጣና ለማን ነው የሚሸጠው ለቢዝነስ ፈርም ነው የሚሸጠው ማለት ነው right so ሃውስሆልዱ ሌበር ከሸጠ in terms of wage ብር ያገኛል ማለት ነው land ከሸጠ in terms of rent revenue ያገኛል ማለት ነው ካፒታል ከሸጠ in terms of interest rate ያገኛል ማለት ነው right so ይሄ ምን ይሆናል ለሃውስሆልዱ ኢንካም ይሆናል ማለት ነው so ሃውስሆልዱ ኢንካም ያገኘ ማለት ነው ከዛ ቢዝነስ ፈርሙ land ገዝቷል ሌበር ገዝቷል ካፒታል ገዝቷል ያንን የገዛውን ነገር ምን ያደርጋል produce and sell goods and services hire and use factors of production so land labor እና ካፒታልን hire እና use ያደርጋል ያን ተጠቅሞ ምርት ያመርታል so ያመረተው ምርት ደግሞ ወደ ምን ያመጣዋል ማለት ነው ወደ ፕሮዳክት ማርኬት for good and service ያመጣና ለማን ይሸጣል ለሃውስሆልድ ይሸጣል ማለት ነው so it's not for free so ፈርሞቹ good and service አመረቱ ይዘው ወደ ማርኬት for good and service አመጡ ከዛ good and service ለሃውስሆልድ ሸጡ it's not for free ሃውስሆልድ ምን ይከፍላል ማለት ነው spending ያለ ማለት ነው from the household side is going to be revenue for the firm ለመንግስት ደግሞ revenue ናል ማለት ነው so ከላይ ከውጪ ያለው የአረንጓዴ ቀስቶቹ green one indicate money flow የmoney flow ነው የሚያሳዩት ማለት ነው ከውስጥ ያለው ደግሞ blue color ያሉት ቀስቶች ደግሞ real flow ነው የሚያሳዩት flow of factors of production and good and services ነው የሚያሳዩት ማለት ነው so flow of input and output ያው በብሉ ነው የተቀመጠው flow of ብር ደግሞ በግሪን ነው የተቀመጠው so blue የኢንተርናል flow ማለት ነው እዚህ ከውስጥ ያለው clockwise ነው የሚሄደው ከሃውስሆልድ land labor capital through the market for factors of production ለቢዝነስ ፈርሙ ይመጣል in exchange business firm wage rent እና interest rate ይከፍላል that's going to be income so the green one is a flow of ብር and the blue one is a flow of inputs right a flow of input ከላይ ደግሞ ስንሄድ እነዚህን ኢንፑቶች ተጠቅሞ ፈርሙ ምርት ያመርታል ያመረተው ምርት ወደ ጉድ ማርኬት አምጥቶ ለሃውስሆልድ ይሸጣል ስለዚህ flow of good አለ ማለት right flow of good አለ ሃውስሆልድ ደግሞ in exchange ይከፍላል spending አለ is going to be revenue for the business firm ስለዚህ አንቲ ክሎክዋይዝ ያለው ከውጪ በኩል ያለው አረንጓዴው አንቲ ክሎክዋይዝ የሚሄደው flow of ብር ነው ማለት ነው ክሎክዋይዝ ደግሞ የሚሄደው ደግሞ ቡድኒው flow of input ነው ማለት ነው so በዚህ መንገድ ነው circular flow of economic activity ያለው among the economic agents through the two markets the factor market or resource market and the product market ላይ household ገዢ ነው business firm ሻጭ ነው factor market ላይ household ሻጭ ነው business firm ደግሞ ገዢ ነው አሁን ወደ ሶርስ ሞዴል ወደ 3 ሴክተር ሞዴል ደግሞ እናሳድገው ገቨርንመንት ጨመርን ማለት ነው ሶ ከዚህ በፊት ያየነው በሃውስሆልድ እና በቢዝነስ ፈርም ያለው ኢንተራክሽን እንዳለ ነው ስቲል ብሉ የሚያሳየን flow of input ነው ብለናል and output green one indicates the flow of ብር ነው so household labor ይሸጣል in what in a factor market for whom for the business firm and for the government አሁን መንግስትም ሰራተኛ ይቀጣል ቀበሌ የሚሰሩ ሰዎች አሉ ወረዳ የሚሰሩ ሰዎች አሉ ሶ መንግስት ሰራተኛ ይቀጣል ሌበር ይቀጣል መንግስት ሊከራይ ይችላል መንግስት ካፒታል ሊፈልግ ይችላል ስለዚህ እነዚህ ነገሮች ለመንግስትን ለቢዝነስ ፈርም ነው ማለት ነው ሃውስሆልድ የሚሸጠው ሶ ለቢዝነስ ፈርሙ ሲሸጥ ዌጅ ኢንተረስት እና ሬንት ያገኛል በተመሳሳይ ለሃውስሆልድ የሚሸጥ ፔመንት አለው in terms of wage interest እና ሬንት ማለት ነው ስለዚህ ይሄ ለሃውስሆልዱ ገቢ ይሆናል ማለት ነው ቢዝነስ ፈርሙ ደግሞ ከሃውስሆልድ የገዛውን ፋክተርስ ኦፍ ፕሮዳክሽን ተጠቅሞ ምርት ያመርታል ያመረተው ምርት ደግሞ ፕሮዳክት ማርኬት ላይ ይሸጣል ማለት ነው ፕሮዳክት ማርኬት ላይ ግን ሲሸጥ ልክ እንደቀደሙ ለሃውስሆልድ ብቻ አይደለም ለገቨርንመንትም ነው ማለት ነው የሚሸጠው መንግስት ለምሳሌ ኦፊስ ፈርኒቸሮች ሊገዛ ይችላል ኢኩዊፕመንቶች ሊገዛ ይችላል የተለያዩ ነገሮችን ከፕራይቬት ሴክተር ሊገዛ ይችላል but is not for free መንግስት እንደገና ደግሞ ኤክስፔንቸር አለው ይከፍላል ማለት ነው at same time ለሃውስሆልድ ይሸጣል ቢዝነስ ፈርሙ ከሃውስሆልድም ገንዘብ ጀነሬት ያደርጋል ስለዚህ green one anti clockwise የሚሄደው flow of ብር ነው ማለት ነው blue one is a flow of input and output ነው የመንግስትስ ሚና የሚል ጥያቄ ይኖራል እዚህ ጋር እንግዲህ የመንግስት ሚና so government provides social service provide ያደርጋል promote supports collect taxes buys and goods and services and hire and use factors of production ስለዚህ ጉድና ሰርቪስ ከቢዝነስ ፈርም ይገዛል factors of production labor land capital ከሃውስሆልድ ይገዛል at same time ደግሞ ታክስ ደግሞ ኮሌክት ያደርጋል so ሃውስሆልዱ ለምሳሌ ሌበር ሲሸጥ ሃውስሆልዱ ዌጅ ያገኛል ከዛ ዌጅ ላይ መንግስት ታክስ ኮሌክት ያደርጋል ማለት ነው
ሃውስሆልዱ መሬቱን ቢያከራይ ሬንት ያገኛል ከዛ ላይ መንግስት እንደገና ደግሞ ታክስ ይሰበስባል ማለት ነው በተመሳሳይ ቢዝነስ ፈርሙ ሲሸጥ ትርፍ ያገኛል ከዛ ከትርፍ ላይ ገቨርንመንት ታክስ ኮሌክት ያደርጋል ቢዝነስ ፈርሙ ሲሸጥ ሴልስ ታክስ አለ ከዛ ሴልስ ታክስ ላይ ገቨርንመንት ሬቨኑ ኮሌክት ያደርጋል ማለት ነው at same time ገቨርንመንት ደግሞ ሰርቪስ ፕሮቫይድ ያደርጋል ለምሳሌ ለሃውስሆልዱ ቀበሌ ሲሄድ መታወቂያ ሊያወጣ ይችላል ሌሎች ፐብሊክ ሰርቪሶችንም ፕሮቫይድ ሊያደርግ ይችላል ለቢዝነስ ፈርሙም እንደዚህ ሰርቪስ ፕሮቫይድ ያደርጋል ለምሳሌ የንግድ ፍቃድ ይሰጣል ያድሳል ላይሰንስ ያወጣላቸዋል የተለያዩ ነገሮችን ያደርግላቸዋል ነገር ግን ከሃውስሆልዱም ታክስ ይሰበስባል መንግስት ከቢዝነስ ፈርምም ታክስ ይሰበስባል ማለት ነው ምክንያቱም ሰርቪስ ፕሮቫይድ ለማድረግና አንዳንድ ጊዜም ኢንካም ሰፖርት ትራንስፈር ፔመንቶችና ሰብሲዲዎችን ለማድረግ ብር ያስፈልገዋል ያንን ብር ደግሞ ሜክ የሚያደርገው ስሩ ታክስ ነው ማለት ነው ስለዚህ ሃውስሆልዱ ያለውን ፋክተርስ ኦፍ ፕሮዳክሽን ሸጦ ብር ሲያገኝ መንግስት ኢን ተርምስ ኦፍ ታክስ ይሰበስባል ማለት ነው በተመሳሳይ ቢዝነስ ፈርሙ ምርት አምርቶ ሲሸጥ ከሚያገኘው ትርፍ ላይ መንግስት ታክስ ይሰበስባል ማለት ነው at same time መንግስት እንደገና ደግሞ ለደከሙ ካምፓኒዎች ሰብሲዲ ይሰጥ ይችላል ለተጎዱ ሰዎችም ደግሞ ኢንካም ሰፖርት ሊያደርግ ይችላል ማለት ነው ሶ ገቨርንመንት ኢንካም ሰፖርት ያደርጋል ሰብሲዲ ያደርጋል ለቢዝነስ ፈርም ታክስ ከሃውስሆልድም ከቢዝነስ ፈርምም ኮሌክት ያደርጋል ለሃውስሆልድም ለቢዝነስ ፈርምም ገቨርንመንት ሰርቪስ ፕሮቫይድ ያደርጋል at same time ሪሶርስ ማርኬት ላይ ገቨርንመንት ባየር ነው ለምሳሌ መንግስት ሰራተኞች አሉ ስለዚህ ሌበር ይገዛል ማለት ነው ካፒታል ይገዛል ላንድ ይገዛል ማለት ነው right so ሪሶርስ ማርኬት ላይ ባየር ነው ለዛ ደግሞ የሚከፍለው ብር አለ ማለት ነው ፔመንት ጉድ ማርኬት ላይ at ታይም መንግስት የጉድና ሰርቪሶችን ይገዛል ስለዚህ ጉድ ሰርቪስ ማርኬት or market for good and service ላይ ባየር ነው ማለት ነው so በዚህ መንገድ ነው እነዚህ 3 decision making ዩኒቶች ኢንተራክት የሚያደርጉት ማለት ነው so this is all about chapter 1 for freshman economics ስለዚህ ኮርሶቹ እስካሁን አፕሎድ ያደረግናቸው ቪዲዮዎች ከተመቻችሁ ላይክ በማድረግ በተለይ ደግሞ በሁሉም በግልም ሆነ በመንግስት ዩኒቨርሲቲ ለሚገኙ ጓደኞቻችሁ ሊንኩን ሼር በማድረግ ተደራሽነታችንን በማስፋት ወዳጅ ዘመዶቻችሁ መጥቀም ትችላላችሁ ቻናሉም እንዲያድግ ማበረታታት ትችላላችሁ ለዚህ ቻናል አዲስ የሆናችሁ ዛሬ ያያችሁ ወይ ደግሞ እስካሁን ድረስ ያያችሁ ያላችሁ ግን ደግሞ ሰብስክራይብ አላደረጋችሁ በጣም የማይክሮ ሰከንድ ስራ ናት ሰብስክራይብ በማድረግ በየጊዜው የምንለቃቸውን ቪዲዮዎች ቶሎ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው ሶ ቪዲዮዎቹ የተመቻችሁ ከሆኑ ሼር ማድረጉ እንዳይረሳ ምንም አይነት ጥያቄ ካላችሁ በኮሜንት መስጫው ስር ላይ ማስቀመጥ ትችላላችሁ ከዚህ በፊት የነበሩትን አራቱን የቻፕተር 1 ሌክቸር ቪዲዮዎች ዲስክሪፕሽን ላይ ሊንካቸውን ለማስቀመጥ ሞክራለሁ Thank you